ሰላም እንደምን ዋላችሁ ስሜ ዳግም ዮሐንስ ይባላል ይሄ የፓይተን ቱቶሪያል ሲሪዛችን ፓርት 15 ክፍል 15 ነው በዚህ ቱቶሪያል ስለ ዲክሽነሪዝ እንማራለን ዲክሽነሪዝ የፓይተን ስትራክቸር ሲሆን ኢንፎርሜሽንን በኪ ቫልዩ ፔር በሚባል ነገር ስቶር ማድረግ እንችላለን ስለዚህ ኪውን በመጠቀም መልሱን ቫልዩን ማግኘት እንችላለን ማለት ነው አክቹሊ ለስሙ በጣም ሱት ያደርጋል ምክንያቱም እንደ ኖርማል ዲክሽነሪ ነው አክት የሚያደርገው ማለትም አሁን for example q ቃሉ ቢሆን value ደግሞ meaning ቢሆን for example frustrating የሚለውን ዲክሽነሪ ላይ ብታዩት frustrating q ሲሆን meaning ደግሞ value እንደዛ ይሆናል ማለት ነው አሁን በሲምፕል ኬስ for example ቁልፍ ካላችሁ ቁልፉ q ሲሆን አሁን በቤት ውስጥ ያለው ነገር ደግሞ ኢንፎርሜሽን ቢሆን ትክክለኛውን ቁልፍ ስትይዙ ትክክለኛውን ኢንፎርሜሽን ማግኘት ትችላላችሁ እንደዛ ማለት ነው ስለዚህ በዛሬ ቱቶሪያል እሱን ነው ከቨር የምናደርገው ስለዚህ ወደ ኮምፒውተር እሺ አሁን ኮምፒውተራችን ላይ ነን መጀመሪያ IDLE እንክፈት IDLE ከዛ በኋላ እዚህ ጋር ፋይል ኒው ፋይል እንደዚህ እናከፋፍል ከዛ በኋላ ኮንትሮል ኤስ ትሉና የፈለጋችሁበት ቦታ የፈለጋችሁን ሴቭ ማድረግ ትችላላችሁ እኔ ዶክመንቴ ላይ dictionaries.py ሴቭ አደርጋለሁ ዲክሽነሪስ አንድ ዩዝ ኬስ እኔ for example 3 ካራክተር የሆነ የመንት ስም ወደ ሙሉ ካራክተሩ መቀየር ስለዚህ for example ጃን የሚለውን ዲክሽነሪ ምን ያደርጋል ጃንዩዌሪ ያደርጋል አሁን ማርችን ማር እንለውና ከዛላ ዲክሽነሪው ማርች ይላል እና የመሳሰሉት ስለዚህ ዲክሽነሪ ለመስራት ቫሪያብል መሰየም አለባችሁ እኔ month converter እላለሁ ከዛላ ኢኳል ቱ ብላችሁ አሁን ብራኬት እንደምታረጉት shift ይዛችሁ ንኩት ሁለቱንም ከዛ በኋላ ኢንተር እንደዚህ እንላለን ስለዚህ አሁን ጃን ቢኖር ወደ ጃንዋሪ እንደዚህ እንደምታዩት ወደ ጃንዋሪ እንቀይራለን ስለዚህ ኤኒ ታይም the user ጃን የሚለውን ቃል ሲጠራ ምንድነው የሚያደርገው ወደ ጃንዋሪ ይቀይራል አሁን ደግሞ ለፌብሩዋሪ እንስራው ፌብሩዋሪ እንላለን ስለዚህ ኤኒ ታይም ፌብ የሚለው ሲጠራ ፌብሩዋሪ ሆኖ ይቀየራል ስለዚህ አንድ ነገር ደግሞ አንድ አይተም አስገባችሁ ከዛ ሌላ ስታስገቡ ኮማ እንዳትረሱ ምክንያቱም ኮማ ከሌለ ኤረር ነው የሚመጣባችሁ የትኛው እንደሆነ አያውቅም ኮማ ደግሞ ሴፐሬት ይለያችኋል ኮማ እንዳትረሱ አሁን ለማር እንስራ ማርች ማለት ነው እዚህ ጋር ስፔስ እናደርግና ማርች እንላለን አንድ ነገር ደግሞ እንደዚህ ስትሰሩ ዱፕሊኬት አይተሞች አታድርጉ ማለትም ይሄኛው ጃንዋሪ ካደረጋችሁ ዱፕሊኬት አይተም ስለሆነ የትኛው እንደሆነ መለየት አይችልም for example ፈተናችሁ ላይ ABCD choice ቢኖር A እና B ብትሰጡት አስተማሪው ሊለየው ስለማይችል እንደዚህ ዲክሽነሪው ሁለት አይተሞች አንድ አይነት ስም ቢኖራቸው የትኛው መለየት ስለማይችል ኤረር ኮዝ ያደርጋል እቺውን ወደ ፌብሩዋሪ አሁን ደግሞ ሌሎቹን እንስራ እንደምታያችሁ ሌሎቹን ጽፌ ያለው አሁን እናንተ ፖዝ አድርጋችሁ እነዚህ መጻፍ ትችላላችሁ ስለዚህ አሁን for example እዚህ ጋር ገብተን print month converter ብንል ሙሉንን ሊስት ያደርግልናል እናድርግ እንደምታያችሁ ሁሉንም ሊስት ያደርግልናል ጃንዋሪ ፌብሩዋሪ ማርች ኤፕሪል ያለ ሁሉንም ሊስት ያደርግልናል አሁን ደግሞ አንድ ስፔሲፊክ ብቻ መጥራት ከፈለግን ምን ማድረግ እንችላለን እዚህ ጋር ብራኬትስ በዚህ ነንና የፈለግነውን እንጠራለን አሁን እኔ ጃንን መጥራት ከፈለኩ ጃን ብንል እነዚህ እንደምታዩት ጃንዋሪ ብሎ ጽፍና DEC ዲሴምበር ብለን ብንጽፍ እንደምታዩት ዲሴምበር ብሎ ይነግረናል ከዛ የፈለጋችሁትን APR ብትሉ ኤፕሪል እንደዚህ ያላችኋል አሁን አንድ አሜዚንግ ፋንክሽን ደግሞ ዶት ጌት የሚባል ፋንክሽን አለ እዚህ ጋር ዶት ጌት ትሉና ፓሬንቴሲስ ተጠቀማላችሁ ብራኬት አይደለም አሁን the same thing ማድረግ ይችላል ዲሴምበርን የፈለገውን መጥራት እንችላለን አሁን for example እንትን ማድረግ ምንፈልግ የተሳሳተ ብንሰጠው ኖርማሊ ምንድነው እዚህ ጋር for example ዴስ የሚል ብንሰጠው አሁን ዴስ እንደምታዩት እዚህ ጋር የለም ራን ብናደርገው ኤረር ብሎ ይሰጣል በስነ ስርዓቱና ላንሌየው sometimes ላንሌየው እንችላለን እንደዚህ ኤረር ብሎ ይሰጣናል ግን ዶት ጌት ስትጠቀሙ ፓራንቴሲስ አድርጋችሁ
ሮን ብናደርገው እንደምታዩት ናን ነው የሚልልን ማወቅ እንችላለን ዲስ ስንል ናን ማለትም ፈለገ ግን ዲስ የሚል ስላላገኘ ናን የለም ብሎ ይነግረናል አሁን ምን ማድረግ እንችላለን እነዚህ አይነት ነገር ናን ከሚል ይልቅ not valid ቢለንስ እንደምታዩት not valid ብሎ ፕሪንት ያደርግልናል not valid ብሎ ፕሪንት ያደርግልናል እንደምታዩት not valid ብሎ ፕሪንት ያደርግልናል እና የተለያየ ማድረግ ይችላል not valid ብቻ ለመሆን ያለበት not in the dictionary spelling ተሳስቻለሁ ግን ራን እናድርገው not in the dictionary እንደዛ ብሎ ፕሪንት ያደርግልናል ማለት ነው ስለዚህ ይሄ ቪዲዮ እንደዚህ ተጠናቋል ስላያችሁኝ በጣም አመሰግናለሁ ከፈለጋችሁ ሌሎች ቪዲዮዎችን ማየት ትችላላችሁ እዚህ ጋር ይመጣል እነሱን ቼክ አድርጉ ስለዚህ ላይክ ሰብስክራይብ ኮሜንት አድርጉ ሰላም አለይኩም